يوتيوب لاي جنزب مسراتي متفلو كونا لك زي لاي اندام متاوات شو يهاجراتشون يوتيوبرز فيديو بمسرات بچاب بتدادراتشون ماغنيتي متفلو كونا ايه فيديو لنا انتنو اوردي اندازانيت فيديو اتشل لما ملكة ستتقبو يوتيوب لاي جنزب لمسرات عرات تشوي واتش اورنا عندشي سبسكرايبر اندام ياسفلق مچيم برقت اينا تاوكا اللاوچو بزي فيديو اهنن عراتشي واتش اورنا عندشي سبسكرايبر በሁለት ቶር ባነሰ ጊዜ ውስጥ እንዴት ባሳካት እንደምትችሉ ነግራችኋለሁ። ሰላም ጋይስ ለማታውቁ ሰዎች ዮናስ መባላለሁኝ። በዚህ YouTube ቻናል ስለ ተለያዩ ስራዎች እንዲሁም ስለ ዲጂታል ማርኬቲንግ YouTube everything የምናወራበት ቻናል ነው። እስካሁን ፋሚሊ ካልሆናችሁ Subscribe በማድረግ ፋሚሊ መሆን ትችላላችሁ። ዛሬ የYouTube ቻናላችሁን እንዴት ለYouTube Partnership Program ሬጅስተር ማድረግ እንደምትችሉ ነግራችኋለሁ። ከዛ በፊት ግን YouTube Partnership Program ማለት አንድ YouTube ቻናል ወይም ደግሞ content creator minimum የሆነውን threshold ካለፈ በኋላ ያ ማለት 4000 watch hour እና 1000 subscriber ካለፈ በኋላ YouTube recognize ያደርገዋል ልክ እንደ አንድ member creator አድርጎ ማለት ነው። ከዛ በኋላ ነው ገንዘብ generate ማድረግ የሚችለው ያ ቻናል። እና ሁላችሁም እንደምታውቁት 4000 watch hour እና 1000 subscriber በተለይ ደግሞ ለጀማሪዎች ቀላል አይደለም። አንዳንዶች አመት ሁለት አመት ድረስ ይፈጅባቸዋል። አንዳንዶች ደግሞ በሁለት ወር በሶስት ወር ጊዜ ውስጥ ያሳኩታል። እነዚህ በአጭር ጊዜ የሚያሳኩ ሰዎች ምን አድርገው ነው የሚለውን ሰባት ቲፖች እነግራችኋለሁ በዚህ ቪዲዮ። ከዩቲዩብ የሚገኝ ገንዘብ ሀሪፍነቱ እናንተ ተኝታችሁ ነው ቻናሉ ገንዘብ ጀነሬት የሚያደርግላችሁ። ስፔሻሊ ደግሞ እኛ ሀገር ላይ አሁን አዶች የተለመዱ ከመጡና ለምሳሌ ቅርብ ጊዜ አብዛኛው ሰው ይጠቀም የነበረው በቪፒኤን ስለነበረ ቪዲዮዎቻችን ላይ አዶች ስለነበሩ በደንብ ገንዘብ ያገኘን ነበር። አንድ ቪዲዮ ክሬት እናደርጋለን ያንን ቪዲዮ ድጋሚ መንካት አይተበቅብንም በራሱ ገንዘብ ጀነሬት ያደረገ ይመጣል። ሶ ዩቲዩብ እውነተኛ ሳይድ ኢንካም ሊባል የሚችል ነገር ነው because እናንተ በተኛችሁበት ስለሆነ ገንዘብ የምታገኙት ማለት ነው። ሶ እንዴት ነው ከዩቲዩብ ላይ የሚሰራውን ገንዘብ ወደኛ ዊዝድሮ ማድረግ የምንችለው በምን አካውንት ነው ገንዘቡን የምንቀበለው የሚለውን ሌላ ቶፒክ ነው በሌላ ቪዲዮ የምናወራው ነገር ይሆናል። ኢንተረስትድ ከሆናችሁ ኮሜንት ላይ አሳውቁኝ። በዚህ ቪዲዮ እስከመጨረሻው ድረስ ከተከታተላችሁኝ በተረጋጋሚ የሚነሱ ጥያቄዎች አሉ ዋች አወርና ሰብስክራይበር ላይ ለምሳሌ ረጅም ቪዲዮ ብለቅ ዋች አወር ይጨምራል ወይ ዋች አወር መግዛት ይቻላል ወይ ሰብስክራይበር መግዛት ይቻላል ወይ የራሴን ቪዲዮ በተረጋጋሚ በመለከተ ዋች አወር ይጨምርልኛል ወይ እነዚህን ሁሉ ነገሮች በቪዲዮ መጨረሻ ላይ መልስ እንሰጣችሁ ይሆናል። እስከመጨረሻው አብራችሁን ቆዩ። ሶ ዛሬ ወዳዘጋጀሁላችሁ ቲፖች ከመግባቴ በፊት ምናልባት ኢንኬዝ ለማታውቁ ሰዎች ዋች አወር ማለት አንድ ሰው የዩቲዩብ ቪዲዮአችሁን ከፍቶ ለምን ያህል ደቂቃ የእናንተን ኮንቴንት ኮንሱም ያደርጋል ነው። እነዚህ ኮንሱም ያደረጉ ኮንቴንቶች ተደምረው በ12 ወር ውስጥ ምን ያህል ሰው ለምን ያህል ደቂቃ የእናንተን ቪዲዮ ኮንሱም አድርጓል የሚለው ይደመርና እሱ 4000 ዋች አወር ሲሞላ ኤሊጂብል ትሆናላችሁ ማለት ነው ዩቲዩብ ላይ member ለመሆን። ለጀማሪዎች የእናንተ watch hour ምን ያህል count እንዳደረገ ወይ ምን ያህል እንደደረሳችሁ ለማወቅ ለጀማሪዎች ዩቲዩብ ስቱዲዮ ላይ ተገቡና አርን የምትለዋ ቦታ ላይ ስትገቡ ከስር ወደ ታች ስክሮል ያደረጋችሁ ስትመጡ ያሳያችኋል ምን ያህል ሰብስክራይበር እንዳላችሁ ምን ያህል watch hours ካውንት count እንደደረገ። እዛ ላይ የገባችሁ በየጊዜ ፕሮግረሱን ትራክ ማድረግ ትችላላችሁ። ሶ ባጭር ጊዜ ውስጥ ይሄንን watch hour እና ሰብስክራይበር ለማለፍ የመጀመሪያው ቲፕ YouTube ላይ ሪከመንድ የማደርጋችሁ ስቶሪ ቴሊንግ ነው። ስፔሻሊ ደግሞ ጀማሪዎች ስትሆኑ የሆነ ሰው የእናንተን ቪዲዮ መጀመሪያ ሲመለከተው ስለናንተ ምንም ክሉ አይኖረውም። ስለዚህ የመጣችሁበትን ባክግራውንዳችሁን እንዴት ስለዛ ቶፒክ ልታወሩ እንደቻላችሁ ከመታሰቡት በላይ ሰዎች ከናንተ ስቶሪ ጋር ሪዘኔት ያደርጋሉ። እመኑኝ በጣም ብዙ ዩቲዩበርስ አይቻለሁ ታቋቸዋላችሁ እነዚህን ክሬተሮች አይደለ የራሳቸውን ህይወት ብቻ ዶክመንት ያደረጉ ምን ያህል ሰው እንደሚመለከታቸው because ሰው ከመታሰቡት በላይ ከናንተ ታሪክ ጋር ተመሳሳይ ነገር ይኖረዋል። ስለዚህ ሞር ስቶሪ ቴሊንግ ባበዛችሁ ቁጥር ሰዎች ከናንተ ጋር ሪዘኔት ያደርጉ ይመጣሉ። እኔ ልክ ዩቲዩብ ቻናል ስጀምር አብዛኛዎቹ ይታዩልኝ የነበሩት ቪዲዮዎች ዩኒቨርሲቲ ላይ ስለነበረ ላይፍ የማወራባቸው ለክስራ ስጀምር ያንዳንዱን ፕሮሰስ ዶክመንት ያደረጉባቸው ቪዲዮዎች ነበሩ ሞር የሚታዩትና ጀማሪዎች ከሆናችሁ ስቶሪ ቴሊንግን በደንብ ልትጠቀሙበት ይገባል። ከስቶሪ ቴሊንግ በተጨማሪ የምትጠቀሙት ታይትልና ተምኔል አጠቃላይ ቪዲዮአችሁ ሊናገር የፈለገውን ነገር በአጭር ጊዜ የሚያሳይና ሰዎች ለክ ዩቲዩብ ላይ ሲገቡ ሪከመንዴሽን ላይ ሲያዩት ራሱ የሚስብና አትራክት አድርጎ ሊያስገባቸው የሚችል መሆን አለበት። ከዛ በተጨማሪ ደግሞ ቪዲዮዎቻችሁ ላይ ሁክ ተጠቀሙ። ሁክ ማለት ሰው ልክ በመጀመሪያው 3 ሰከንድ ውስጥ እንዳዳመጣችሁ እስከመጨረሻው እንዲቆይ የሚያደርግ ነገር። ለምሳሌ ይሄንን ቪዲዮ ስጀምረው ዩቲዩብ ላይ ገንዘብ መስራት የምትፈልጉ ከሆነ ልክ እንደነዚህ ሰዎች ገንዘብ አርን ማድረግ የምትፈልጉ ከሆነ ያልኩበት ምክንያት ሁክ ነው because አብዛኛው ሰው እንደሚፈልገው ስለሚታወቅ ማለት ነው። ሁለተኛው ቲፕ ቪዲዮአችሁን ዳይናሚክ አድርጉት። ያ ማለት
እንዲሁ ፊት ለፊት እኔ ያወራሁኝ ወይም እናንተ ያወራችሁ ብቻ 10 ደቂቃ ከመያልፍ በመሃል ልትገልጿቸው የፈለጋችሁት ነገሮች በግራፊክስ በክሊፖች በኢሜጆች በሳውንድ ኢፌክቶች ቪዲዮን ሞር ዳይናሚክ ባደረጋችሁት ቁጥር ሰዎች ረጅም ጊዜ ሳያስቡት እናንተን ቪዲዮ ኮንሱም ያደርጉ ይቆያሉ። አላማችን ሰዎች ቪዲዮ ለረጅም ጊዜ እንዲመለከቱት ስለሆነ በመሃል ብዙ ነገሮችን ባስገባችሁ ቁጥር አቴንሽናችሁን እያያዛችሁና እየቆያችሁ ትመጣላችሁ ማለት ነው። ሶስተኛው ቲፕ ኤቨርግሪን ኮንቴንት የሚባለው አለ ዩቲዩብ ላይ። ኤቨርግሪን ኮንቴንት ማለት ሁልጊዜም ቢሆን ተፈላጊ የሆኑ ኮንቴንቶች ወይም የማያረጁ አይነት ኮንቴንቶች። ብዙ ጊዜ አይታችሁ ከሆነ አዳዲስ ዩቲዩበር ሰዎች ይመጡና የራሳቸውን ኒሽ ስፔሲፊክ ነው ለመስራት ሲመጡ ብዙ ጊዜ ሲታገሉ ትመለከታችኋላችሁ። ምክንያቱም እነሱ ይዘውት የመጡት ኮንቴንት ኤቨርግሪን አይደለም ወይም ሁሉም ሰው የሚፈልገው አይነት ኮንቴንት አይደለም። ዩቲዩብ ላይ ጉግል ላይ ሄዳችሁ ሃይስት CPM ዩቲዩብ ኒሽስ ብላችሁ ሰርች ብታደርጉ የሚመጡላችሁ ኒሾች አሉ። ሃይስት CPM የሚባሉት ምን ጊዜም ሰርች የሚደረጉና ሰዎች በተደጋጋሚ ሪከመንድ ሲደረጉ የሚመለከቷቸው ቪዲዮዎች ናቸው። ለምሳሌ how to make money online, side hustles, ከዛ ደግሞ ወደ ኢንተርቴንመንቱ ሲመጣ እነዚህ የሙዚክ ሚክሶች፣ እነዚህ ቪዲዮዎች ሃይስት CPM ያላቸው ናቸው። ሶ ምን ጊዜም ዩቲዩብ ስትጀምሩ እናንተ መስራት የምትፈልጉት ነገር አለ፣ የእናንተ ኒሽ አለ፣ ግን ቶሎ ብላችሁ ወደ ዩቲዩብ ፕሮግራም ሜምበርሺፕ ለመግባት ከፈለጋችሁ እነዚህ ኤቨርግሪን የሚባሉት ነው ወይም ሰዎች ሁል ጊዜ ለመመልከት የማይሰለቻቸውን አይነት ቪዲዮዎች መርጣችሁ እነሱ ላይ ታይማችሁን ኢንቨስት ካደረጋችሁ most probably አልጎሪዝሙ የእናንተን ኮንቴንት ረምፑሽ ያደርግላችኋል። ከዛ በተጨማሪ ደግሞ ሶሻል ሚዲያ ፕሬዘንስ ሊኖራችሁ ይገባል። ያ ማለት ዩቲዩብ ክሬተር ከሆናችሁ ቲክቶክ ሊኖራችሁ ይገባል፣ ኢንስታግራም፣ ፌስቡክ፣ ቴሌግራም እነዚህ ነገሮች ያስፈልጋሉ። ልክ አንድ ቪዲዮ ሲወጣ 3-4 ቦታ ላይ ፕሮሞት እንዲደረግ ማለት ነው። ልክ ቪዲዮን አፕሎድ ስታደርጉት ኢንስታግራም ላይ ሄዳችሁ እንደዚህ አይነት ቪዲዮ ለቀ ያለውን ገብታችሁ ቼክ አድርጉት። ሶ በተለያዩ ሶሻል ሚዲያ አካውንቶች ላይ ዩቲዩባችሁን ፕሮሞት ያደርጋችሁ ስትመጡ አንደኛ የሚያቋቋቹ ሰዎች የእናንተን ቪዲዮ most probably እስከመጨረሻው ድረስ ይመለከቱላችኋል ማለት ነው። ስለዚህ ይሄንንም እንደላ ቲፕ ሰዱት። ወደ ቀጣዩ ቲፕ ከመሄድ በፊት እስካሁን የተመለከታችሁት ከሆነ ይሄን ቪዲዮና ላይክ አላደረጋችሁ ይሄ ታይም ላይክ የምታደርጉበት ነው። ቪዲዮን ላይክ ታደርጉታላችሁ። አራተኛው ቲፕ ኦዲየንሳችሁ ኢንጌጅ እንዲያደርግ ጠይቁ። ልክ አሁን እንዳደረኩት ማለት ነው። በቪዲዮ መሃል ላይ ሊሆን ይችላል፣ ስትጀምሩ ሊሆን ይችላል፣ አክሽን እንዲወስዱ ጠይቋቸው። ብዙ ጊዜ አክቹዋሊ ሪሰርች የተደረገም ነገር ነው። ሰዎች በራሳቸው ከሚያደርጉት ይልቅ አሁን ላይ እንደዚህ አድርጉ ሲባሉ የሚያደርጉት ይበልጣላ። ብዙ ትላልቅ ዩቲዩበርስ ይመለከታላችሁ፣ አሁን ሄዳችሁ ሰብስክራይብ አድርጉ፣ አሁን የኖቲፊኬሽን ደውሉን ክሊክ አድርጉት ይላሉ። ለምንድን ነው? ሰዎች ሲደረጉ በዛሽ ሞመንት ላይ ሌላ ኮንቴንት ኮንሱም ያደረጉ ስላልሆነ most probably ክሬተሩ ያላቸውን ነገሮች ያረጋሉና ኦዲየንሳችሁ ኢንጌጅ እንዲያደርግ ጠይቋቸው። የተሰማቸውን ነገር ኮሜንት ላይ እንዲጽፉ ጠይቋቸው። ብዙ ጊዜ ኮሜንት አድርጉልኝ ይላሉ ያስተውላችሁ ከሆነ። ቪዲዮውን ላይክ እንዲያደርጉ ጠይቋቸው። ሶሻል ሚዲያ ላይ የሚፈልጉት ነገሮች እንዲጠይቋችሁ። ይሄ የሚደረግበት ምክንያት ምንድነው? ዋንስ ከእናንተ ጋር ኢንጌጅ ካደረጉ most probably ቀጣይ ላይ ቪዲዮ ስትለቁ እስከመጨረሻው ድረስ ሊመለከቱላችሁ ይችላሉ። እንዳትረሱ አላማችን ሰዎች ረጅም ደቂቃ የእናንተን ቪዲዮ ኮንሱም እንዲያደርጉ ማድረግ ነው። አምስተኛው ኢንዲስክሪላችሁን በደንብ የሚያምር ልታደርጉት ይገባል። ያ ማለት ምንድነው? ኢንዲስክሪል ላይ ለምሳሌ ብዙ ጊዜ እኔ ቪዲዮዎች አይታችሁ ከሆነ 3 ቪዲዮዎችን አስቀምጣለሁኝ። ልክ ይሄኛውን ቪዲዮ ኮንሱም አድርጎ የጨረሰ ሰው most probably ሊወዳቸው የሚችሏቸውን ቪዲዮዎች መጨረሻ ላይ እናስቀምጣለን። ሶ ከዚህ ቻናል እንዳይወጣ ማድረግ ነው አላማው። ከዛ በተጨማሪ ዩቲዩብ ላይ ካርድ የሚባሉ ነገሮች አሉ። በየጊዜው ልክ እንዲህ ቪዲዮ ያያያችሁ እዚህ ጋር ሌላ ቪዲዮ ይመጣላችኋል። ሜቢ ይሄኛው ቪዲዮ እየሰለቻችሁ ከሆነ ወደዛኛው ቪዲዮ ዳይሬክት ያደርጋችኋል። ከዛ በተጨማሪ ቪዲዮአችሁ መሃል ላይ ሰላሌሎች ቪዲዮአችሁ ማውራት ጀምሩ። ሶ እንደዛ ሲሆን ሰዎች ይሄኛው ቪዲዮ እየተሰላችሁ ከሆነ ቶሎ ብለው ወደዛኛው ቪዲዮ ፍሊፕ እንዲያደርጉ ማለት ነው። በዚህ አጋጣሚ ዩቲዩብ ላይ እንዴት ዩቲዩብ ይጀምራል? ዩቲዩብ ለመጀመር ምንድነው የሚያስፈልገኝ? እቃዎቹ ምንድናቸው? በስልኬ መስራት እችላለሁ ወይ? ወይስ ካሜራ ያስፈልገኛል? እነዚህን የመሳሰሉትን ጥያቄዎቻችሁን ላይክ በሰፊው የመለስኩበት አንድ ቪዲዮ አለ። እሱን ከሰር ዲስክሪፕሽን ላይ አስቀምጥላችኋለሁ። ካልሆነ እዚህ ካርዱ ላይ ታገኙታላችሁ። ገብታችሁ እሱን ቼክ ማድረግ ትችላላችሁ። ስድስተኛውና የመጨረሻው ቲፕ ግን በጣም በጣም አስፈላጊ የሆነው ከሁሉ ምንድነው? ኮንሲስተንሲ ነው። ዩቲዩብ አልጎሪዝሙ እንዴት እንደሚሰራ ልንገራችሁ። ልክ ይሄንን ቪዲዮ ስለቅ ኖርማሊ ሌላ ቪዲዮ እየተመለከተ ያለ አንድ ሰው ካለ ከጎን ሪኮመንዴሽን ላይ ይሄ ቪዲዮ ይመጣለታል። ሶ most probably ሰው ሰርች ከማድረግ ይልቅ ሪኮመንዴሽን ላይ ያለውን ነገር ነው ገብቶ የሚመለከተው። ዩቲዩብ የእናንተን ቪዲዮ ሌላ ሰው ሪኮመንድ እንዲያደርገው ኮንሲስተንት መሆን አለባችሁ። ፔጃችሁ ላይ ሊተማመን ይገባል። ላይክ ፊክስድ በሆነ ስኬጁል በተደጋጋሚ ፖስት የምታደርጉ ከሆነ
አልጎሪዝሙ እናንተ ላይ ተማመነና የእናንተን ቪዲዮዎች ሪከመንድ ማድረግ ይጀምራል ማለት ነው። ሶ ቤዚካሊ ለዛሬ አስኩላችሁ ቲፖች እነዚህ ናቸው። ቀደም እመለስላችኋለሁ በየወደ አዘጋጃችሁ ጥያቄዎች ልግባ። የመጀመሪያው ብዙ ሰው በተረጋጋሚ የሚጠይቀው ዋች አወር እንዲጨምርልኝ የራሴን ቪዲዮዎች በተረጋጋሚ መመልከት ይችላልሁ ወይ ነው። አጭሩ መልስ አይቻልም ነው። YouTube አልጎሪዝም ይሄን ዲቴክት ያደርጋል። ከራሳችሁ ብራውዘር ላይ በተረጋጋሚ ቪዲዮአችሁን የምትመለከቱ ከሆነ በ48 ሰዓት ውስጥ ዲቴክት አድርጎ ያንን ዋች አወር ከእናንተ ላይ ይቀንሰዋል። ኢን ዘ ሎንግ ረን ደግሞ አካውንታችሁንም አፌክት ስለሚያደርገው የራሳችሁን ቪዲዮ በተረጋጋሚ በማየት ወይም ሌሊቱን ሙሉ ከፍታችሁ በማደር ዋች አወራችሁ ጨምራል ማለት አይቻልም። ሌላኛው YouTube subscriber እና watch hour በገዛ ይሻለኛል ወይ የሚል ሰው ደግሞ አለ። ይሄንንም እኔ ሪከመንድ አደረጋችሁ ምክንያቱም አንዴ አካውንታችሁ ፍላክ ከተደረገ ወይም እንደዚህ አይነት suspicious activities ከታዩበት በኋላ ላይ monetize ለማድረግ ሊያስቸግራችሁ ስለሚችል quality content create ያደረጋችሁ organic በሆነ ወይ monetize ብትደረጉ የተሻለ ነው። አካውንታችሁን ቀርማችሁ ፍላግ አታርጉት like YouTube seriously የምትወስዱት ከሆነ ማለት ነው። ከዛው ተጨማሪ YouTube shorts ተጀምሯል። አሁን YouTube shorts ቪዋቸው አይደመርም። ያ ማለት ዋች አወር ላይ ኢፌክት ያመጣሉ ይያልም ቴክሶ ስላለ ነው። ምንም ይሃል ዩቲዩብ ሾርታችሁ ቢታይ ላመት ይሃል እስከ 90 ሚሊዮን ቪው ካለው ነው እንጂ የሚቆጠረው የዩቲዩብ ሾርት ቪዎች ተደምረው 4000 ዋች አወር ላይ ካውንት አይደረጉም። ሌላው የመጨረሻው ጥያቄ ዋች አወር እንዲጨምር ረጃጅም ቪዎች ብሰራ ይሻላል ወይስ አጫጭር ቪዲዮዎች ብሰራ ይሻላል የሚል ጥያቄ አለ። ቪዲዮአችሁ 20 30 50 ደቂቃ ስለሆነ ዋች አወራችሁ ይጨምራል ማለት አይደለም። አንድ ቪዲዮ ምን ያህል ደቂቃ ነው የሚገባው ለሚለው ትክክለኛው መልስ ቪዲዮው ላይክ መንካት ያለበትን ቶፒኮች በሙሉ ነክቶ እስኪጨርስ ድረስ የሚፈጀው ሰዓት ነው በቂ ሰዓት የሚባለው። ላይክ 10 ደቂቃ ለማስረዘም ብላችሁ ወይም 10 ደቂቃ ለመረስ ብላችሁ ቪዲዮውን ቦሪንግ ልታደርጉት አይገባም። ልክ የሆነ ዩዘር የእናንተን ቪዲዮ ቦሪንግ እንደሆነ ካወቀና በመሃል አቋርጦ ከወጣ ዋች አወራችሁን በጣም አፌክት ስለሚያደርገው በተቻለ መጠን ዩቲዩብ ቪዲዮዎች ኮምፓክት ይሆኑና አይዲያቸውን በሚገባው ሰዓት የሚጨርሱ መሆን መቻል አለባቸው ማለት ነው። እንግዲህ እነዚህን ቲፖች ተከትላችሁ ኮንሲስተንትሊ ለሁለት ለሶስት ወር ያህል የምትሰሩ ከሆነ እመኑኝ ላይክ ምንም ማልጠራጠሩ ነገር ቢኖር በሶስት በሁለት በአራት ወር ጊዜ ውስጥ ሞኔታይዜሽኑን ታልፋላችሁ፣ ገንዘብ ማግኘት ትጀምራላችሁ። ዮናስ ምን አለ ትሉኛላችሁ የዛኔ። ሶ ፕሊዝ ከነዚህ መካከል አንዱንም ሳትረሱ የጻፋችኋቸውን ነገሮች በሙሉ አፕላይ አድርጓቸው። ልክ እንደ ማንኛውም ቪዲዮ አይታችሁ ብታልፉት አልፈልግም። ተጨማሪ ግር ያላችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ በሌላ ጊዜ ዲስከስ እናደርጓለን፣ ሌላ ቪዲዮ ሰርተን እናወራለን። ከዛ በተጨማሪ ጥያቄዎቻችሁን ዩቲዩብ ላይ ማወቅ የምትፈልጓቸውን ነገሮች ኮሜንት ላይ ያሳውቁን፣ እዛም ላይ ኢንጌጅ እናደርጋለን። ቀጣይ ስለምን ቪዲዮ እንድሰራላችሁ እንደምትፈልጉ ማወቅ ፈልጋለሁኝ። ሰው እሱንም አሳውቁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።